ከ2014 የዩኒቨርሲቲ መግቢያ ፈተና ጋር በተያያዘ ቲክቶክ ላይ ፖስት ባደረኳቸው ቪዲዮዎች በተደጋጋሚ የሚጠየቁ አንዳንድ ጥያቄዎችን አጠር አጠር አድርጌ ልመልስላችሁ። ጥያቄዎቹን መልስ የምሰጣችሁ ከትምህርት ሚኒስቴር ባገኘሁት መረጃ መሰረት ነው። የመጀመሪያው ጥያቄ 30% አምጥተን ዘንድሮ ሪሚዲያል ወይም ማካካሻ ትምህርት ሳንማር ቀጣይ ዓመት ፍሬሽማን መማር እንችላለን ወይ ነው። አይቻልም። ነሐሴ ወር ላይ ፕራይቬት ተፈትነ ወይም ደግሞ የሆነ ዓመት ላይ ፕራይቬት ተፈትነ ውጤትን ሳታሻሽል ወይም ደግሞ ለዘንድሮ ተማሪዎች ብቻ በልዩ ሁኔታ የቀረበውን የማካካሻ ትምህርት ሳትማር ቀጣይ ፍሬሽማን መማር አይቻልም። ከ30% በታች ያመጣ ተማሪ ኮሌጅ መግባት አይችልም ወይ ነው? አይችልም። ከ30% በታች ያመጡ ተማሪዎች አማራጫቸው ቴክኒክና ሙያ ወይም ደግሞ ቀጣይ ከሚፈተኑ ተማሪዎች ጋር በግል መፈተን ነው። 4 ወር ሪሚዲያል ኮርስ ጨርሰን ኮሌጅ መግባት እንችላለን ወይ ነው? ትችላላችሁ። ከፈተናው በኋላ ያለፋችሁ ተማሪዎች ከቀጣይ ባች ተማሪዎች ጋር ፍሬሽማን ኮርስ ትጀምራላችሁ። አንድ አይነት ዲፓርትመንት የሚማሩ ከሆነ ተመሳሳይ ዓመት እንትን የሚሉ ከሆነ እኩል አይመረቁም። አንድ ባች ዝቅ ይላሉ። ሪሚዲያል የሚማሩት ተማሪዎች ከ50% በላይ ያመጡት 50% እና ከዛ በላይ ያመጡት ተማሪዎች አሁን ላይ ከቅርብ ቀናት በኋላ ፍሬሽማን ኮርስ ሲጀምሩ፣ በሪሚዲያል የማካካሻ ትምህርት የሚማሩት ተማሪዎች ግን ከቀጣይ ባች ተማሪዎች ጋር ነው የፍሬሽማን ኮርስን የሚጀምሩት። ስለዚህ የሚመረቁበት ዓመት ተመሳሳይ ነገር የሚማሩ ከሆነ አንድ ባች ዝቅ ይላሉ ማለት ነው ሪሚዲያሎች። የማካካሻ ትምህርት ከተማርን በኋላ ፈተናው ተመሳሳይ ነው ወይ ነው የሚለው ከዩኒቨርሲቲና የኮሌጅ ተመሳሳይ ነው የተባለው። የማካካሻ ትምህርቱ እስከ መቼ ነው የሚለው ከየካቲት መጨረሻ አካባቢ እስከ ሰኔ መጨረሻ አካባቢ ነው። ሰኔ መጨረሻ አካባቢ ድረስ ክላስ ያልቅና ሐምሌ ላይ ፈተና ይሆናል ማለት ነው። ማካካሻ ትምህርት ተምራችሁ የሚኖረው ከማዕከል የሚወጣው ተመሳሳይ ፈተና ነው የተባለው ከ70% ከማካካሻ ትምህርቱ የምትማሯቸውን ኮርሶች ነው ማለት ነው። ዩኒቨርሲቲ ላይ የገባችሁ ተማሪዎች፣ የማካካሻ ትምህርት ወደ መንግስት ዩኒቨርሲቲዎች ገብታችሁ የምትማሩ ተማሪዎች በተማራችሁበት የከፍተኛ ትምህርት ተቋም ወይም በተማራችሁበት ዩኒቨርሲቲ ፍሬሽማን ኮርስን እና ከዛ በኋላ ያሉት እንትኖችን መቀጠል ትችላላችሁ ተብላችኋል። የኢንትራንስ ኤግዛም ውጤታችሁ ከ30% በላይ 30% እና ከዛ በላይ የሆናችሁ ተማሪዎች የግል የከፍተኛ ትምህርት ተቋማት ላይ ከፍላችሁ የማካካሻ ትምህርት ለ4 ወር መማር ትችላላችሁ። ቀጣይ ዓመት ዩኒቨርሲቲዎች የ2016 ባች ተማሪዎችን ጥሪ በሚያደርጉበት ጊዜ ጥሪው ላይ የማካካሻ ትምህርት ተምራችሁ ያለፋችሁ ተማሪዎች ወደ መንግስት ዩኒቨርሲቲዎች መግባት የምትችሉ ከሆነ በዛ ጥሪ ያሳውቃሉ። አሁን ላይ ግን ምንም ግልጽ መረጃ የለንም።